ሀገር ተጀምሯል። ስለ ሀገር እንግዲህ ባለፉት ሳምንት እና ባለፉት ጊዜያት የነበሩ በጣም ትልልቅ ጉዳዮች ላይ እንደዚሁ የመረጥ ናቸው ማለት ነው። ለዛሬ እንወያይባቸዋለን። በተጨማሪም ደግሞ እንደዚሁ አዳዲስ ወቅታዊ ጉዳዮችን ወደ እናንተ እያጋራን ቆይታ እንድናደርግ በመስተንግዶን ቴዎድሮስ አለማየሁ እዚህ ስቱዲዮ እገኛለሁ፣ አንዳንድ ሀሳቦችን በማንሳት ማለት ነው። እንዲሁ ለዛሬ በትንታኔና ሀሳቦችን እንድታጋራን ከአሜሪካ የነዋሪነቷ ዴንቨር ኮሎራዶ ነው። በማህበራዊ ወይ ደግሞ የህዝብ አስተዳደር ወይም የህዝብ አገልግሎት ላይ የማስተርስ ዲግሪ አላት። አሁን የእጩ ዶክተር ነች። በተለያዩ ዓለም አቀፍ ተቋማት ላይም ስራዎችን መስራት ትታወቃለች። የዛሬ እንግዳችን እጩ ዶክተር ማሜ ወርቁ ናት። ከዚህ ሰዓት ጀምሮ ከኛ ጋር ቆይታ ታደርጋለች። ክቡራን ተመልካቾቻችን እስከ መጨረሻው ከኛ ጋር ቆይታ ካደረጋችሁ በርከት ያሉ ሀሳቦችን እናነሳለን። በተለይ ለመከታተል ያመቻችሁ ዘንድ እንግዲህ እንግዳችን የሚዲያ ተሞክሮም ያላት እንደመሆኑ በተለይ ለረጅም ጊዜያት በሬዲዮ ዘርፍ ከፍተኛ የሆነ ልምድ ያላት እንደመሆኗ ሚዲያ ጋር እያይዘን ካሁኑ ከሽግግር ፍትህ እንዲሁም ደግሞ ከናሽናል ዲያሎግ ጋር ተያይዞ የሚዲያው ሮል ምን መምሰል አለበት የሚለው ነገር እናነሳለን። እሱ ብቻ አይደለም፣ እስካሁን የነበረው የሚዲያ ስራችን ምን ይመስላል፣ ምን መገራት አለበት የሚለው ሀሳቦችንም እያነሳን ቆይታ እናደርጋለን። ክቡራን ተመልካቾቻችን በጣም ትልቁ ጉዳይ ደግሞ እንግዲህ ከሰሞኑ የአሜሪካ ኤምባሲ አምባሳደሩ የሰጡት መግለጫ አለ። በዛ መግለጫ ላይ እንግዲህ የውጭ ጉዳይ ሚኒስቴርም እንደዚሁ ማብራሪያ እንዲሰጥ ሀሳብ አቅርቦ ነበረ። ትናንትም የወጡ መግለጫዎች አሉ። እነዚያ መግለጫዎች መሰረት አድርገን ሀሳቦችን የምናነሳ ነው የሚሆነው። እስከ መጨረሻው ከኛ ጋር እንድትሆኑ ከወዲሁ እንጋብዛለን ማለት ነው። ክቡራን ተመልካቾቻችን ማሜ እንኳን ወደ ስላገር ፕሮግራም በሰላም መጣሽ። ያው አንቺ እያልኩ ነው ማናገርሽ። ኦፍ ኮርስ እንኳን ደህና ቆያችሁን። ቴንክ ዩ ሶ ማች ስለተሰጠኝ እድል ስለ ጥሪው። በጣም ጥሩ ማሜ። እስቲ የመጀመሪያ ጉዳይ ያደረግኩት በተለይ ከአሜሪካ ኤምባሲ በቅርቡ ከሁለት ከሶስት ቀናት በፊት ያወጣው መግለጫ አለ። እሱን ተንተርሶ እንግዲህ የኢትዮጵያ ውጭ ጉዳይ ሚኒስትርም እንደዚሁ ማብራሪያ ወጥቷል። ትናንት ያወጣው መግለጫ እስኪ እንደሚከተለው እናቅርበውና በዛ ጉዳይ ላይ እንወያያለን ማለት ነው። እንግዲህ ትናንት የወጣው መግለጫ ከዓለም አቀፍ ዲፕሎማሲያዊ ግንኙነትና አሰራር ውጪ የሚወጡ መግለጫዎችን ተገቢነት የላቸውም ይላል። እንግዲህ ግንቦት 7 2016 ላይ አዲስ አበባ የሚገኝ የዩናይትድ ስቴትስ አምባሳደር ለሰብአዊ መብቶችና እንዲሁም ምክክሮችን የሚመለከቱ የፖሊሲ ንግግሮች በሚል ርዕስ ባስተላለፉት መግለጫ ላይ በኢትዮጵያ መንግስት ላይ መሰረት የሌላቸው ክሶችን አሰምተዋል ይላል። እንግዲህ አገራችን በምን መልክ ማስተዳደር እንደሚሻለንም በራሳቸው ተነሳሽነት ምክር ለመለገስ የሞከሩበት ሂደትም አለ። ከዚህም አልፈው በህዝብ የተመረጠውን መንግስት በኃይል ለመጣል የሚንቀሳቀስና ሰላማዊ ዜጎችን በማዋከብ በማፈን እና እንዲሁም ደግሞ በማሸበር የሚታወቁ ቡድኖችን በመግለጫቸው በስም እየጠሩ ማጠቃለያ ሰጥተዋል። ይህ መግለጫ የተሰጠበት አውድ እና ፋይዳ ተገቢነት የሌለው መሆኑንም እንደዚህ አመላክተዋል። የያዟቸው ጉዳዮችም በሚገባ ተጢነው የተዘጋጁ አይደሉም ነው የሚለው። በመሆኑም መግለጫው በኢትዮጵያና በዩናይትድ ስቴትስ መካከል ያለውን ታሪካዊና እንዲሁም ወዳጃዊ ግንኙነት አይመጥንም። ሁለቱ ሀገራት ባላቸው የጠበቀ ግንኙነት በጋራ ግንዛቤ በያዟቸው ሀገራዊ፣ ክልላዊ እና ዓለም አቀፋዊ ጉዳዮች ላይ የሁለትዮሽ ምክክር ማድረግ የተለመደና ተጠናክሮ የቀጠለ ነው። ከዚህ አኳያ ኢትዮጵያ ከዩናይትድ ስቴትስ ጋር ግልጽ ምክክሮችን ለማድረግ ያላትን ዝግጁነት በተግባር አሳይታለች። ከላይ በተመለከተው መሰረት አገራችን ሰላምና ደህንነትን ለማስፈን ሰብአዊ መብቶች መከበራቸውን ለማረጋገጥ በሀገራችን ዲሞክራሲን ለማስፈን ስለምታደርጋቸው ጥረቶችና በሌሎች ርዕሰ ጉዳዮች ላይ ከዩናይትድ ስቴትስ ጋር ለመምከር ዝግጁ እንደሆነች በተጨባጭ አሳይታለች። በመሆኑም የመግለጫው የተካተቱ ስህተቶችን ለማረም እንዲቻል ሚኒስቴሩ ማለት የውጭ ጉዳይ ሚኒስቴር ማለት ነው አዲስ አበባን ከሚገኘው የዩናይትድ ስቴትስ ኤምባሲ ጋር የሚሰራ ይሆናል። ከዚህም አልፎ መደበኛ የሆኑና የተለመደ ዓለም አቀፍ የዲፕሎማሲ ግንኙነት አሰራሮችን እና አካሄዶችን መከተል ተገቢ እንደሆነ ለዩናይትድ ስቴትስ ወገን ጥሪ ያቀርባል ይላል። እነዚህ አሰራሮች በሀገሪቱ ውስጥ የሚካሄዱ የዲሞክራሲያዊ ሂደቶችንና እንዲሁም ሰላምን ለማስፈን የሚደረጉ ጥረቶችን በሚያከብር መንገድ እንዲከወኑ ለኤምባሲው
ሐሳብ ሲቀርብ ቆይቷል ማለት ነው። ይሄውም እንዲቀጥል ይደረጋል ተብሏል። ኢትዮጵያ ከዩናይትድ ስቴትስ ጋር በመከባበር ላይ የተመሰረተ የሁለትዮሽ ምክክርና ወዳጅነቷን አጠናክራ እንደምትቀጥልም እንግዲህ በዚሁ በመግለጫው የተመለከተበት ሂደት አለ። ማሜ ለምክንያት ነው ሙሉ መግለጫውን ለማቅረብ የፈለግኩት። እንግዲህ ኢትዮጵያ ከማንኛውም ሀገር ጋር ያላት ዲፕሎማሲያዊ ግንኙነት በምንም አይነት ሁናቴ እንዲበላሽ ሰርታ ማታቅም ልትሰራም አትፈልግም። በአንጻሩ ግን የምታስታውሽ ከሆነ በተለይ ባለፉት በጦርነት ወቅት የጸጥታው ምክር ቤት በተደጋጋሚ በኢትዮጵያ ላይ ጫና ለማሳደር ከፍተኛ የሆኑ እንቅስቃሴዎች ሲያደርግ የነበረበት ሂደት ነበር። ይህን ተቋቁማ ነው እንግዲህ አሁን የደረስንበት ደረጃ ላይ ደረስ። አሁንም ቢሆን ሀራስመንቶች እንዳሉ የሚያሳዩ ናቸው። እና እንደ እንደነዚህ አይነት ነገሮች እንዴት መከላከል የሚቻልበት መንገድ እንዴት ነው? በተለይ ዲፕሎማሲያዊ ግንኙነታችንን አጠናክር በመቀጠል ረገድ ኢትዮጵያ እንደ ኢትዮጵያ ምን ማድረግ ይኖርባታል? በአንጻሩ እንደነዚህ አይነት ደግሞ የተዛቡ መረጃዎች በሚወጡበት ሰዓት በምን መንገድ መሄድ አለብን የሚለው ነገር እስኪ ከተሞክሮ እናንሳ። እሺ፣ አመሰግናለሁኝ። በመጀመሪያ እንግዲህ ለእንደዚህ አይነቱ ስራ የመጀመሪያ ባይሆንም ምናልባት በዚህኛው ፎረም ላይ መጀመሪያ ነው መሰለኝ ስለተሰጠኝ እድል እያመሰገንኩኝ፣ ሰፋ ያለ ሀሳብ ነው የተነሳው። ማለት ያው የወጣውን መግለጫ በአጭሩም ቢሆን በጥቅሉ እንደገና በማብራሪያ መልኩ ስለቀረበ ለመነጋገር ይረዳል ብዬ አስባለሁ። እና አጠር ያለ ንግግር ቢሆንም ብዙ ሀሳቦችን አዘል የሆነ መግለጫ ነው እንግዲህ የዩኤስ ኤምባሲ ኢትዮጵያ የተናገሩት። መግለጫውን ሰምቻለሁኝ እና የነበረኝ የመጀመሪያው ሪአክሽን ከዛ ብነሳ ደስ ይለኛል። እንግዲህ እንደዚህ አይነቶቹ ነገሮች እንደዚህ አይነቶቹ ሀሳቦች ተለመዱ፣ ደጋግመን አይተናል። ኦፍኮርስ በጦርነቱ ጊዜ በነበሩት አመታቶች በአንድም በሌላ መንገድ የተለያየ አይነት ጫናዎች እንደነበሩ አይተናል። ከብዙዎቹም ጋር አብረን ስንሰራ ቆይተናል እና በዚህኛው መግለጫ ላይ ግን የነበረኝ የመጀመሪያው ሪአክሽን የካቲት 12ን አስደግፎ ነው መግለጫው የተሰጠው እና የመጀመሪያው ላነሳው የምፈልገው ሀሳብ የካቲት 12 ምን ነበር፣ እንዴት ነበር? ያው እንግዲህ ምናልባት ማንት ኦፍ ሜይ ስላለን ሊሆን ይችላል ከዛ ጋር የተደገፈው። ግን ያንን አስደግፎ የተናገሩትን ነገር መነሻና መድረሻው ምንድን ነው፣ ለምንድን ነው በዚህ ነገር ላይ ይሄ መግለጫ የወጣው ብዬ ስም ብዬ ከኋላ ያለው ነገር ለማሰብ ሞክሬያለሁ እና የካቲት 12 ሁላችንም እናውቃለን፣ የሰማዕታት ቀን ተብሎ ኢትዮጵያ ላይ ይከበራል። ወደኋላ መለስ ብለን ታሪኩንም ብንመለከት ቀላል አይደለም አይደል እንዴ? በጣሊያን ዘመን እንግዲህ መጣሁኝ ብሎ ያለውን ጠላት ያባረረበት የኢትዮጵያ ሕዝብ አይደለም ብሎ የወጣበት በተለያየ መንገድ የሚገለጥ ኢትዮጵያ ላይ በጣም ብዙ ተነጋሪነት ያለው ታሪክ የተሞላ እንዴት ነው እንደዚህ ነው ተብሎ በቀላሉ የማይገለጥ ነገር ነው እና ከዛ ጋር ተያይዞ ራሱ የቀረበው መግለጫ ብዙ ነገር ማንሳት ይቻላል። በዛ ላይ ግን ያ ለምን ሆነ ስቶሪ ቢሃይንድ ኢት ወይም ደግሞ ሂስቶሪካል የሆነውን ባክግራውንድ ስንመለከት የውጭ ወራሪ ስለመጣባት ነው ኢትዮጵያ ያን ጊዜ ያን ያክል ሰው የተሰዋ አይደል እንደ 30,000 ሰው ያለቀው ከዛም በላይ ግምቱ የበለጠ ሰው የተጎዳበት ምክንያት እና አሁን ከውጭ የመጣ ጠላት አለን ወይ ነው ጥያቄው። በዛ ላይ ተደግፎ እንደዚህ አይነት መግለጫ ሲሰጡ what is the message? ማለት ያን ጊዜ እንግዲህ ከውጭ የመጣ ጠላት ጣሊያን ገዛለሁኝ ብሎ ሲመጣ ነው ብሎ የኢትዮጵያ ሕዝብ ወጥቶ የተዋደቀበት ብዙ ሰው ህይወቱን ያጣበት ብዙ አክብሮት የሚታይ ቀን ሁላ ያንን አስደግፎ አንዳንድ የተጠቀሱት አሁን የተባሉትንም ደግሞ ስሞችም ጠቅሶ ወይም ደግሞ በዚህ ዘመን የምናያቸውን አንዳንድ ነገሮች አንስቶ ከዛ ጋር አያይዞ መግለጫ መስጠት the question is የውጭ ጠላት መጥቶብናል ወይ ነው ወይንስ የውስጥ ጠላት አለን ምን ማለት ነው የሚል ጥያቄ ለእኔ ተፈጥሮብኛል። ብዙም ደግሞ መታየትና መመከር መጠናትም ያለበት ይመስለኛል። ሁለተኛው ሀሳብ የሚያመለክተው ምንድን ነው? ኦብቪየስሊ የራሳቸውን የሆነ ጥናት አድርገው በደንብ ባክግራውንዱ ገብቷቸው ሂስቶሪካል የሆነውን ነገር ይዘው ሳይሆን በተነገራቸው ነገር ያን መግለጫ እንደሰጡትም ያስታውቃል። ምንም ቢሆን ምንም መቼም ያለፉት ዓመታትም ጠጋ ብለን አሰራራቸውን አይተናል እና ኢትስ አንፎርቹኔት የአንድ ሀገር ህልውናን በሚመለከት የአንድን ሀገር ህዝብ በሚመለከት ሁሉ ህዝብ ያለቀበትን ታሪካዊ ነገር አንስቶ አሁን በዚህ ጊዜ ችግር የለም እያልኩኝ አይደለም፣ የከበደ ነገር የለም እያልኩ አይደለም። ግን ዘ ፋክት ዛት ከእንደዚ አይነት ነገር ጋር አያይዞ መግለጫ መስጠት ሁለት ነገር ያመላክታል። ምናልባት ወደ ሚዲያ ስንመለስ እንግዲህ ሚዲያ ምን ያክል ኃይለኛ ሮል እንደሚጫወት በዛው መነጋገር የምንችል ይመስለኛል። ግን የመጀመሪያው ዋናው ሀሳብ
how are they informed ነው? እንዴት ነው informed የሆኑት? ማን ነው informed ያደረጋቸው? መልእክታቸውን ከየት ነው የሚያገኙት? ፋክታቸውን ከየት ነው የሚቀበሉት? Who is near and close to them? ለነሱ ጠጋ ብሎ ያለ ማን ነው? እንዴ ነው ነገሩ ብሎ የሚላቸው ማን ነው? አሁን የተባለ ነገር አለ ነው ሲደጋግመኝ ሰምቻለሁኝ። ያው ዳያሎግ ቢኖር ጥሩ ነው። አንዳንዶቻችሁ ወይንም አንደኛው ግሩፕ በጣም በፓሽን ነው ለራሳችሁ ማለት ለቆማችሁበት አላማ በፓሽን ቆማችኋል ተብሏል። አንደኛው ደግሞ ያው ዳያሎግን ሪጀክት ማድረጋችሁ አይጠቅማችሁም ስለዚህ በዳያሎግ መኑ በዳያሎግ ስሩ ሪጀክት አታድርጉ ይላል። ኢትስ አክቹሊ ሰልፍ ኮንፍሊክቲንግ። ጥሩ ነው በዳያሎግ እናምናለን ትክክል ነው። ብዙ ጊዜ ደጋግመን የምንናገረው ነገር ነው ንግግርና ጨዋነትን ይዞ አክብሮትን ይዞ የሰውን ህይወትና ሂዩማን ራይት የሚባለውን ነገር ጠብቆ በንግግር ሁኔታዎችን መፍታት ይቻላል። ማይ ኳስቸን ኢዝ የካቲት 12 የተደገፈ በመክንያቱ ምንድነው? ኩድ ኢት ቢ ጀስት ቢካስ ሲዝኑ ስለሆነ ወይንስ ምን ማለት ነው የሚለውን ጥያቄ በዛው ማስደግፎ ማየት ያስፈልጋል። ግን ሜን ፖይንቱ ምንድነው? ከምን ተነስቶ ወይም ደግሞ ይሄንን ኢንፎርሜሽን እንደዚህ አይነቱን ተመክሮ እንደዚህ አይነቱን ሪፖርት አቀናብሮ ለነዚህ ሰዎች የሚሰጥ ማን ነው? That's the biggest question ለኔ። እንዴት ነው ፋክታቸውን የሚያገኙት? ከየት ነው? ማን ነው ኢንፎርሜሽን የሚሰጣቸው የሚለውን ነገር ስንመለከት እዛ ጋር ጠለቅ ያለ ሐሳብና ስራ ሊሰራ ይገባል። እንግዲህ የተጠየቀው አንደኛው ጥያቄ እንደዚህ አይነት ጫና በሚመጣበት ጊዜ ኢትዮጵያ እንዴት አድርጋ ትወጣው? የዛለፉት 3 እና 4 አመታቶች ጦርነቱ ጊዜ ያየናቸው ጫናዎች በምን ተወጣ ነው? ዋንስ አገን ኢንፎርሜሽኑን በማስተካከል አይደል ይሄ ሚስ ኢንፎርሜሽን ዲስ ኢንፎርሜሽን የሚባለው ነገር ያን ጊዜም ቢሆን የዚህ ነው አብልጦ የሚጮሁትን የሚነገራቸውን ነገር ይዘው እንደዚህ ነው በሚሉበት ጊዜ አይደለም ፋክታችሁን ትክክል አድርጉ ሶርሳችሁን ወቁ ከየት እንደምታገኙት አስተካክሉት ይያልን ከነሱ ጋር ስንጫጫህ ኖረናለን። ኢትስ ዘ ሴም ቲንግ ኢትዮጵያ ውስጥ የአሜሪካን ኤምባሲ ስለተቀመጡ ፋክት ኢዝ አገር ውስጥ ተቀምጠው ያን ያክል ቅርበት ይያላቸው የተስተካከለ ነገር ማያስ ይችሉ they don't they are misinformed አንድ ሁለተኛ አሰራራ አለ አደራረግ አለ ያንን አሰራራቸውን ምንም ቢሆን እንግዲህ በአገሩም በባህሉም እየኖርንበት ስለሆነ ጠጋም ብለን አማክረናቸው ስለምናቀና ስለምናናገርናቸው it's clear ለኔ ብዙ አላስተነገጠኝ ምክንያቱም this is how they go about it ማንንም ሰው ቁጭ ብሎ ጊዜ ወስዶ ታሪክ አጥንቶ ያለው ፋክት ምንድነው አብሎ አውጥቶ አውርዶ ሳይሆን once again spoon feed ነው የሚደረጉት እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ በተነገሩት ነገር እዛ ላይ ያስረግጠው ነው ብዙ ጊዜ ሲናገሩ የምናየው which is unfortunate እና ማሚ ምናልባት አሁን አይተን ከሆነ እንግዲህ ቀደም ሲል የሴኩሪቲ ካውንስል ነን ያሳውበት ምክንያት አለኝ። እንግዲህ ብዙ ጊዜ አሁን በተለይ ደግሞ እነዚህ አንደር ዴቨሎፕድ እነሱ ሰርድ ወርልድ ካንትሪ ብለው የሚጠሯቸው አካባቢዎች ላይ አጀንዳ ራሳቸው ነው የሚሰጡት። በዛ አጀንዳ ደግሞ ያው ቀደም ሲል እንዳነሳ ነው የአሜሪካ ኤምባሲ የቅርቡ መግለጫም የፈለጉትን አይነት ነገር ለማድረግ ፕላትፎርም እየዘረጉ የሚመጡበት መንገድ እንደሆነ ነው እንግዲህ የሚታወቀው። ለዚህ በርከት ያሉ ሐሳቦችን ማንሳት እንችላለን። ለምሳሌ በኢትዮጵያ ባለፉት 3 አመታት ችግር ውስጥ በነበረችበት ሰዓት ጄኖሳይድ የሚባል አንድ ቃል ከዛ ወደዛ ከላይ ወደታች የሚናፈስበት ሂደት ነበር። አብዛኞቹ ክሶችም ከዚህ ጋር የተያዙ ናቸው። እኔ ጄኖሳይድ በራሱ ምን ማለት ነው? አሁን ባለው ሁኔታ ለዛ የሚያበቃ እንቅስቃሴዎች አሉ ወይ? እንዴ ዓለማችን እስኪ በዚህ ልክ እንደው ጄኖሳይድ ከሚለው ቃል ጋር ያያይዘን እንዴት ነው መንገበው የሚለው ነገር እስኪ ነው የዓለማችን ሁኔታ እስኪ ነው ጥሩ ነው። እንግዲህ ከዓለማችን ሁኔታ ጋር ብለን ስለተነሳን አይ ቲንክ ለንግግር ይመቻል። ምክንያቱም ዓለም በሙሉ በተለያየ ሁኔታ ውስጥ የሚያልፍ ዓለም በሙሉ በጦርነት ይሁን በተለያየ ነገር የሚያልፉ pockets of areas እንደመለከት ሰው ሁሉ ጄኖሳይድ ይላልና ጥያቄው ማንን እያጠፋ ነው ማለት ነው። ከዚህ ጄኖሳይድ is not an easy term ቀላል አይደለም። ጀነሳይድ ያለፈባቸው ሰዎች አሉ። ያለፈበት አገር አለ ያለፈበት ህዝብ አለ። በቀላሉ ነገር የሚታይ አይደለምና compared to what genocide really is ማለት ጀነሳይድ የተባለው የራሱን ዋናውን ነገር ስንመለከት እንዲህ በቀላሉ ብድግ አድርጎ ጀነሳይድ ብሎ ማስቀመጥ as far as I know በራሴ መንገድ ይከብዳል። ምክንያቱም ጀኖሳይድ ኢዝ ናት አን ኢዚ ቲንግ ማለት ቀላል ነገር አይደለም በቀላሉ የሚከሰት ነገር አይደለም። የእውነት ጀኖሳይድ እየተካሄደ ቢሆን ዓለም ዝም አይልም። ጀኖሳይድ እየተካሄደባቸው ቦታዎችን አቃለን እኮ አይደል? ሂስትሪ ቴልስ አስ በሂስትሪ ታወቀ ነው ታሪክ ይናገራል። ኤትኒክ ክሌንዚንግ እና ጀኖሳይድ ኢንተርቼንጅብሊ ሰዎች ይጠቀሙበታል።
ethnic cleansing in a sense are kazer tilacha weinum whatever the reason may be political agenda yihun kohone background tenesto and ethnicity lai weinum mindinno miibalo beher lai yan ነገር ሲደረግ ይቅርታ ብሄር ምትሏ ነገር እንጂ ከዳችኝ ዛሬ በብሄር ላይ የተመሰረተ you know አንድ ነገር ሲሆን can we actually really justify it as a genocide whiteness hate crime የሚባል ነገር አለ ethnic cleansing የሚባል ነገር አለ ብዙ ነገር እኮ አለ አይደል እና when we actually designate and assign genocide we really have to make sure ማለት ይሄ በትክክሉ እኮ justify መደረግ ያለበት fact ይዞ ልክ ነው እንዲ የሆነ ነው ምክንያቱም በTPLF ጦርነት ጊዜ genocide ይባል ነበር ግን honestly በደንብ እንደው በግልጽ መነጋገር ካስፈለገ ማን ነበር የከፋውን ክፋት ያጠፋ የነበረው ጦርነት ነው እየተካሄደ ያለው እነት ለመናገር የበለጠ የጮህ ያለውን ስለ የሚስተማው የሚያስመስለው ይያለ ምናልባት ዝም ያለውና ደግሞ አይ በዚህኛው መንገድ ነው የማየው የሚለው ሁለት የተለያየ መንገድ ይሄደ ብዙ ጊዜ ያነጋገረ ነገር ነው እኔ እንግዲህ ከዚህ በፊት ስለ ጄኖሳይድ years ago ነው በጣም ገና ምንም ነገር ሳይፈጠር ስለ ጄኖሳይድ የሚወራበት ጊዜ ሳይኖር actually በደርግ ዘመን የሆነውን ነገር ተነስቶ ነው እዚህ አካባቢ በዩኒቨርሲቲ ውስጥ ሲምፖዚየም አካባቢዎች እንነጋገርበት የነበረ the meaning of genocide ግን አሁን በእኛ ዘመን ቴክኖሎጂ አለ በእኛ ዘመን ናሬቲቭ የሚባል ነገር አለ ናሬቲቭ ፈጥሮ የሆነ ነገር አድርጎ የሆነ ነገር ማስከሰትን የሚችሉ ሰዎች የሚችሉ ድርጅቶች የሚችሉ ቡድኖች አሉ ስራቸው ነው and that's what they do ምክንያቱም እንዲህ አይነት ነገር ከሌለ አጀንዳ የለም እንደዚህ አይነት ነገር ከሌለ የሚፈልጉት ናሬቲቭ የለም it's a creation of narrative ይሄ perfect storm የሚባለው ነገር መፍጠር ማለት ነው እንደዚህ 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 ሲባል ማንንም ሰው በቅንነት አይመለከትም ማንንም ሰው ሳይረበሽበት አይቀርም አይደል እንዴ የሆነ ብሄር ላይ ጀነሳይድ የተፈጠረ ነው ሲባል ለምን ዝም ይላል ሰው ማንንም ሰው እንዴ ይላል ለምን ግን before we get to the term genocide i think ማጥናትና ማየት ያለብን ነገር አለ ይሄ ብሄር ተኮር ነገር ይደርሳል አሁን ይደርሳል እሱን ምን ነው ያለነው ምክንያቱም ጄኖሳይድ ማለት እኮ completely wipe out ማድረግ ማለት ነው ያ ተሞክሮ ካለ እንግዲህ በስነ ስርዓቱ አጥንቶ ፕሩፍ ማድረግ ያስፈልጋል ግን ማን ነው ያንን እየሰራ ያለው እንዴት ነው እየተሰራ ያለው compared to ትክክለኛ የሆኑ ደግሞ ጄኖሳይድ ናቸው ተብሎ recognize የተደረጉትን ታሪካዊ ነገሮች አንስቶ በዛ መስታወት ማየትም ያስፈልጋል ምክንያቱም ጀነሳይድ ቀላል ነገር አይደለም እንደዚህ በቀላሉ የሚጣል የሚነሳ ነገር አይደለም ግን of course ሰው ከሚሰማው ስሜት ተነስቶ ከሚያየው ነገር ተነስቶ this is genocide ይላል አሁንም በሌላው ዓለም ጀነሳይድ ይባላል እኮ አይደል ይባላል እና ትንሽ አነጋጋሪ የሆነ term ነው ምናልባት እኔ ሚኒንጉን የድሮውና የዘንድሮው አንዲሁን አይሁን ባላቅም it's just very easily የምንጠቀምበት ቃል ሆኗል ግን genocide is not በቀላሉ እንዲተነስቶ እንዲ ነው የሚባል ነገር እንዳልሆነ ነው የሚቀባኝ አሁን ማሜ ምን አለ አብዛኛው የግጭቶች መንስኤ ወይ ደግሞ ግጭቶች ከተፈጠሩ በኋላ የሚሰጣቸው ስያሜ ወይ ደግሞ ራሳቸው ከአሁን ቀደም ሲል ካነሳ ነው ቃል ጋር ነው የሚያያዘው ማለት ይሄ ሲሆን ደግሞ ዓለም አቀፍ ማህበረሰቡ ትኩረት ይስባል ተብሎ ይታሰባል ነው አይደለም የሚለው ነገር ያው ቀደም ሲል የተቀሸው ነገር እንዳለ ሆኖ ማለት ሲጀመር ምንም አይነት ግጭት ሲጀመር ከየትና እንዴት መዳረሻው ምን እንደሆነ በተደጋጋሚ በሚዲያ ስናነሳው የነበረበት ሂደት ነበር ኦፍ ኮርስ የማህበራዊ ሚዲያውም ራሱ ይዞት የመጣው ተጽዕኖ አለ ይሃ ማህበረሰቡን ወዳልፍ ተፈለገ ነገር እንዲሄድ በማድረግ ረገድ የተዛቡ መረጃዎች እዚህም እዛም እንዲናፈሱ በማድረግ ረገድ የፈጠረው ድል እንዳለ ሆኖ በአንጻሩ ግን እነዚህ ቀደም ሲል ሲጠቀሱ የነበሩ ቃላት ከሐቅ የራቁ መሆናቸው አንዳንዶቹ ምናልባት አይተሽ ከሆነ እኮ ዓለም አቀፍ ሚዲያውም እኮ በደም ሲያስተጋባቸው ነበር ባልዋለበት ባላደረበት ባላየው እንዲህ ነበር ተብሎ ሲነገር የነበረበት ሂደት ነበር እና ኒኢማ ኢልባገር የሰሩት ዶክመንታሪ ማየት ይችላልሽ አዲስ አበባ ዙሪያ እንደዚህ ሆነች እንደዚህ ተደረሰ ምናም ብቻ በጣም ከስማጥፋትና እንዲሁም ደግሞ ሀገረን ወደ ችግር ሊከት በሚችሉ ጉዳዮችን በማሰራጨት በረገድ ዓለም አቀፍ የሚዲያ ተቋማት ብለን ምላቸው እነዚያንት ብለን ምንጠራቸው እነሱም ሲሳተፉ የነበረበት ሂደት ነበር እና አሁን የአሜሪካ ኤምባሲ መግለጫም ይሄው ነው ህዝብን ያሰቃዩ ህዝብን ላልተፈለገ ችግር የሚዳርጉ
ምናልባትም አንዳንዶቹም በሽብር የተወሰኑ የተፈረጁ አካላትን ሪኮግኒሽን የመስጠት ያክል ነው እንግዲህ በመግለጫው የተካተተው እና ለእነዚህ አይነት ነገሮች መስተካከል አለባቸው ነው የሚለው የውጭ ጉዳይ መግለጫ። አይ ቲንክ ከዚህ ጋር ተያይዞ ቀጣይ የሆኑ መረጃዎች ካሉ የሚወጡ መረጃዎች ካሉ ለተመልካቾቻችን የምናቀርብ ነው የሚሆነው። ማሜ እስኪ ወደ ሚዲያችን ወደ ሚዲያ ሮል እንግባ። እስኪ እንግዲህ እንደሚታወቀው የሚዲያ ሮል በተለይ ደግሞ አንደር ዲቨሎፕድ ለሚባሉት እንዴት ነው ሶስተኛ ዓለም ለሚባሉት ሀገራት በጣም ትልቅ ቫሉ አለው። ምክንያቱም ብዙ የእድገታቸው ማነቆ የሆኑ ብዙ ነገሮች አሉ። ደህንነት በራሱ የእድገት ማነቆ ነው። የመረጃ ጦት የእድገት ማነቆ ነው። ሌሎችም ከዚህ ከደህንነታችን ጋር ተያይዞ የሚመጡ የእውቀት ጋፖችን በራሳቸው የእድገታችን ማነቆ ነው። ስለዚህ የሚዲያ ሮል በተለይ በሰርድ ወርልድ ካንትሪስ እንዴት ነው የምታየው? እንዴትስ ነው መሆን የነበረበት የሚለው ነገር በተለይ ኢትዮጵያችንን መሰረት አድርገን ብናነሳ። እሺ፣ ስለ ሚዲያ ካነሳን አይቀር እንግዲህ የቀደመውን ሚዲያ እና የዘንድሮውን ሚዲያ ወይንም ደግሞ ይሄ አሁን ኮንቴምፖራሪ የሆነውን ቴክኖሎጂ የሚባለው ነገር ከመጣ በኋላ ያለውን ሚዲያ እና በድሮ ጊዜ የነበረውን ሚዲያ ማለት ያው ቴሌቪዥን ነበር፣ ሬዲዮ ነበር፣ የተለያዩ ሚዲያዎች አሉ፣ ጋዜጣዎች ነበሩ። በተለያየ መንገድ መቼስ ሚዲያ የሚባለው ነገር ኖሯል። ስታንዳርድ የነበረው ሚዲያ ምናውቀው አለ። አሁን ደግሞ ቴክኖሎጂ የሚባል ነገር ከመጣ በኋላ በተለይ እንግዲህ እነኚህ ሶስተኛ ዓለም የሚባሉትን ብለን ከተነጋገርን እንኳን አይደለም ቀስ እያለ ወደዚህ ወደ የቴክኖሎጂው ዓለም እየገባ ያለው አይደለም፣ በአንድ ጊዜ ብድግ ብሎ የገቡበትም ራሳቸው አሁን እየኖሩ የቴክኖሎጂውን ከሚዲያ ጋር የተያያዘውን ጥፋቱን እና ልማቱን ለመያዝና ለመጨበጥ ተቸግረዋል። ምክንያቱም የተከፈተ ባህር ነው የሆነው። ምኑንም እንዴት ነው ጦርነቱ ታይቶ ተገብቶበት በኋላ ላይ ግን ያመጣው ችግር ለማንም ሰው መሰብሰብ ያቃተው አይነት ነገር ሆኖ እዚህም አድገናል በሚሉት ሀገር ውስጥ ለመያዝ እየሞከሩ ነው፣ ላይክ ሰብሰብ ለማድረግ እየሞከሩ ነው። ምክንያቱም የሚያመጣው አደጋ ወደር ኢትስ ፖለቲክስ ወደር በየትኛውም አይነት ነገር ኢቨን ይሄ በሞራል ላይ የሚመጣውን እንኳን ዝቅጠት ስንመለከት ጀስት ቢካዝ ሚዲያ ከፍቶ ሰው ሰተት ብሎ የሆነ ነገር ውስጥ ስለሚገባና ሲጋፈጥ ስለሚውል ጭንቅላትን ከእንዴት ነው ይሄ የሰውን አመለካከት ከመቀየር የሰውን አመለካከት ከማዟዟር የሰውን አመለካከት ክብር ከሚባለው ነገር አይ ከሚባለው ነገር ባውንድሪ ከሚባለው ነገር አውጥቶ ላይክ ቅድም እንዳልኩት እንግዲህ የተከፈተ ባህር ውስጥ መክተት ማለት ነው። እና ሚዲያ ወደ ሶስተኛው ዓለም ደግሞ አላደጉም ወደሚባሉት ወደኛዎቹ ደግሞ ስናመጣቸው ይከን ኢማጅን ምናልባት አሁን ባለው ደረጃ ፍጥን ብሎ እንደዚህ እንደ ሌላው ዓለም ባይገባበትም አፍሪካ ወይም ደግሞ እነዚህ እያደጉ ነው የሚባሉት ዓለሞች እየገቡበት ነው ያለው። ብዙውን ነገር ስንመለከት ይሄ ምንድን ነው ከባህላችን ጋር ይሄዳሉ ወይ ለኢኮኖሚ ያለው ጥቅም አለ ወይ ለሰው እድገት ያለው ጥቅም አለ ወይ የአይምሮ ለውጥ ያመጣል ወይ የሚጠቅም ነገር ነው ወይ ብለን እንኳን ሳንል ጀስት ቢካዝ ሲሰራና ሲደረግ ስላየን አዳፕት ያደረግናቸው ነገሮች አሉ፣ እናያቸዋለን። እኛ እዚህ ሀገር ቁጭ ብለን የማናያቸውን ነገሮች እና አደል ብለን የምናልፋቸው ነገር እኛ ሀገር ላይ አሁን እንደ አዲስ ነገር ወይም እንደሚወደድ ነገር ወይንም ደግሞ እንደ እውቀት እንደ ዘመናዊነት ሲፈሱ ያለው ግን እዚህ አስቀድመው የገቡበት ሊሰበስቡት ይሞክራሉ ያለው እና አስቀድሞ መነጋገሩ አስቀድሞ ማወቁ ኦፍኮርስ እንግዲህ መቼስ ሚዲያ ነው የተከፈተ ባህር ወዴት የማያደርጉትም አንለስ ጠቅሎ ካልዘጉት በስተቀር የተከፈተ ነገር ነው። ግን እንዴት ነው የምናደርገው? እንዴት ነው የምንማረው? እንዴት ነው ስ የምንነጋገረው? የትኛው ነው ጠቃሚ የትኛው ነው የሚጎዳው የሚባለው ነገር ስንመለከት ሚዲያ ኢዝ ዘ ሞስት ፓወርፉል ቲንግ። ሰው ቤት ውስጥ ቁጭ ብሎ የትም ቦታ ሳይሄድ በዘመኑ ደግሞ የትኛውን ቦታ ላይ ተቀምጦ እልም ያለ ሜዳ ላይ ቁጭ ብሎ ገጠር ይሁን ከተማ ይሁን የሰለጠነ ይሁን ያልሰለጠነ አክሰስ እስካለ ድረስ የትኛውንም ኢንፎርሜሽን አንቨትድ ሆኖ ማግኘት ይችላል። ጥሩ ነው ጥሩ አይደለም፣ ይጠቅመኛል አይጠቅመኝም። እና አሁን ወደኛ ስናመጣው እየጎዳን ያለው ምንድን ነው? ጥቅምና ጉዳቱን እንደዚህ አድርገን ይሄኛውን አንፈልግም ይሄኛውን እንፈልጋለን ሳንል ዝም ብለን የገባ ነው። በተለይ እንግዲህ እነሱ ትንሽ ፈጠን እያሉ የእድገታቸውም ነገር እየጨመረ ስላለ ፊልተር አላቸው የፈለገ ሰው። አሁን እኛ ልጆቻችን ትንንሽ ሆኖ ሳለ ስልክ አንስተን ስንሰጣቸው ወይም ሚዲያ ውስጥ ሲገቡ ፊልተር አለ።
የተወሰነ ቦታ እንዳይገቡ ይሰጋና ይዛል። ሊገቡ እንኳን ቢፈልጉ ገባችልሽ ብሎ ይናገራል። እኔ ቁጭ ብዬ ምን ትሰሪ እዛ ጋር ገባሽ ላለሁኝ ስልክ ደውዬ ቢካዝ የሚናገር ነገር አለ ሴት አፕ አድርጌዋለሁኝ። መስመር አልፋ የማትገባበት ቦታ መግባት የሌለባት ቦታ አትግቢ ያልሻት ቦታ ገብታለች። ይሄ በወረድ ባለው ምሳሌ ነው አይደለ? ከአእምሮ አስተሳሰብ ጋር ማለት ነው። አሁን ልቅቅ ያለ ነገር ስናገኝ የትኛው ነው ትክክል፣ የትኛው ነው ትክክል ያልሆነው፣ የትኛው ነው የሚገነባው፣ የትኛው ነው የሚያፈርሰው? በተለይ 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 ሶሻል ሚዲያን ስንመለከት ከአቅም በላይ እንዴት ነው ለቀቅ ያለ ነገር ውስጥ ህዝቡን እያስገባ ነው። በቃ እንዴት የሆነ ነገር እኮ ሰው መጠጥ እንኳን አንስቶ የሚጠጣውን ነገር ሲጠጣ አንዳንድ ጊዜ እንደዚህ ብሎ ያያል አይደል? ብድግ አድርጎ እንደዚህ ብሎ ያያል። የሆነ ነገር ድሮ ድሮ ሰዎቹ የሚጣል ነገርም ካለ ገፈፋር አድርገው ነበር የሚጠጡት። አሁን እንደሱ አይነት ነገር የለም። ይከፈታል፣ ሁሉ ነገር ይገባል አይምሮ ውስጥ ገብቶ ከዛ በኋላ ምንድን ነው እየሆነ ያለው? ይሄንን የሞራል ዝቅጠት ነው የሚባለው አይነት ነገር ውስጥ አስገብቶ ሰውን እንደ እንስሳ እንዲሆን እያደረገው ነው ያለው። without asking a single question በል ተባባል ምናምን እንደዚህ ነው እንደዛ ነው በቃ እንዲህ ሊሆን ነው እንዲህ ካላላችሁት ሰው እንዲህ አይሆንም፣ እንደዚህ ካላደረጋችሁት እንደዚህ አይሆንም፣ እንደዚህ በልና ውስጡን አስቆጡት ከዛ ውጣ እናንተን በል ስትሉት ይላል። ከየት መጣ ይሄ? ሶሻል ሚዲያ ቴክኖሎጂ አይደል? መቼስ አንከለከልም እንደተባለው የተለቀቀ ነገር ነው። ግን የእውነት ምን አንስተን ምን በላውን ነገር ማየት ካልቻለን፣ ምን ጠጣውን ነገር አጥልለን መጠጣት ካልቻለን ገና ገና ብዙ ዋጋ እንከፍላለን። እና እኔ መቼስ በሶሻል ሚዲያ ላይ እኔም ራሴ ስላለሁኝ ሶሻል ሚዲያ ላይ ስራ ስለምሰራ የተባልኩትም ነገር ስላለ እንዲህ እኮ ብትዩ የምባለው ነገር ስላለ አውቀዋለሁኝ። አይ ኖው ማውቀውን አውቃለሁኝ። ከምን ተነስቶ ሰው ሶሻል ሚዲያ ላይ ምን እንደሚል አውቃለሁ። ግን የሚያሳዝነው ነገር እነሱ ለጥቅማቸው ያድርጉት፣ የሚጎዳው ሰው ግን ህዝቡ ነው። ይሄ አይደል በቃ በዛ በጋለ ስሜት የሚሰማው ወይ አላጠለልኩትም ይሄንን ነገር ላጥለው፣ ያ ሰው ከምን አምጥቶ ነው ይሄንን ያለው? ይሄኛው ይሄንን ይላል፣ ያንኛው ያንን ይላል፣ የትኛው ነው እውነተኛ ከማለት ይልቅ ሁሉንም ከወሰድን በኋላ ልንፈታው የምንፈልገው ገመድ ውትብትብ ያለ ነው። እና በተለይ ሚዲያ ላይ የሚሰራ ሰው ይኸው እኛ ተቀምጠን አሁን እያወራን ያለ ነው። እኔ በእኔ በኩል እኔ እንደሚገባኝ ትልቅ ኃላፊነት ነው። ዝም ብሎ መናገር ይቻላል፣ ግን ይሄ ነገር ሄዶ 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 የት ጋር ነው የሚደርሰው? ማጆሮ ውስጥ ነው የሚገባው? ሰው ውስጥ ገብቶ ምን ስራ ይሰራል? ወደ ግራ ነው ወደ ቀኝ ነው የሚያዞረው? ቀጥ አድርጎ ነው የሚሄደው ወይንስ ለጤና ነው ለህመም ነው የሚሆነው የምናደርገው ነገር ብለን በዛ ኃላፊነት ውስጥ ማድረግ ካልቻልን አይ ቲንክ ኢትስ ሪሊ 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 ሳድ። በጣም አሳዛኝና አስከፊ ነገር ነው። እና ይኸው እያየን ነው፣ በጦርነቱ ጊዜ አይተናል። ሰሞኑን የምናያቸው የምንሰማቸው ነገሮች አሉ ፋርፈችድ የሆኑ ግን ዝም ብሎ የሚቀበል ሰው ስላለ ነው ይሄንን የምናደርገው። የሚሰማ ሰው ስላለ ነው። አይ ብሎ እኮ ሰው አለ አይደል እንዴ መቀበሉን ቢያቆም አይ ቲንክ ሰው ትንሽ ያዝ የሚል ይመስለኛል። ግን የሚዲያና የሶሻል ሚዲያ ነገር አጠያያቂ ነው ብዬ ላለሁኝ። አንደኛ ክሬደንሻል ያስፈልጋል፣ ተጠያቂነት አለበት። በጡጠን አንስጥ እንጂ በሚዲያ ውስጥ ለሰው የምንሰጠው መርዝ አገርና ህዝብ እያበላሸ እንደሆነ ብናቅ አይ ቲንክ ትንሽ ፍርሃት ይዘን ነበር ብዬ ላለሁኝ። ማሚ ምናልባት አይተሽ ከሆነ እንግዲህ ከለውጥ በኋላ ምናልባት ከዛ ፊት ያልለመድናቸው እንኳን አይደለም ለመልመድ ለማሰብ የሚያስቸግሩን ነፃነቶቹን ያገኘ ነው። ማንም ሰው አሁን እንደፈለገ የፈለገውን ሀሳብ መግለጽ ይቻላል። ቀደም እንዳልሽው ኢቭን ለግጭት የሚዳርጉ ሀሳቦችን ያነሳል በየትኛውም ቦታ ሆኖ ማለት ነው። እና እስኪ ስፔሲፊክ እናድርገውና እንግዲህ ለውጥ ከመጣ በኋላ እንዳለ ሚዲያው ሁሉ ፕራይቬት የምንበለው የነዚህ ሚኒስትሪም ሚዲያዎች አጠቃላይ ኢናዲሽን ትዛት ደግሞ እነዚህ የሶሻል ሚዲያ በገፍ ነው ነፃነት ያገኙ በገፍ ማለት ነው። እና የሚዲያ ነፃነት ደግሞ ብሎ ሲባል በአንዳንድ በተለይ ደግሞ እነዚህ አደግን ብለው ሲናገሩ የሚዲያ ነፃነት ያስፈልጋቸዋል ብለው ከአሁን ቀደም በአንድም በሌላ መንገድ ሲያነሱ የነበሩ ሀገራት ለእድገታቸው ትልቁ መነሻ የሚዲያ ነፃነት ነው ብሎ የሚያምኑ አሉ። በአንጻሩ እኛ ጋር ደግሞ የሚዲያ ነጻነትን አይተነዋል፣ ባለፈው ዓመታት ማየት እንችላለን። የሚዲያ ነጻነት በራሱ ለእድገት ማነቆ መሆን ይችላል? ምክንያቱም በብዙ ሁናቴዎች አይተሽ ከሆነ ለምሳሌ ኢትዮጵያ ውስጥ በአንድ በኩል ልማት ይሰራል፣ በአንድ በኩል ደግሞ ያን ልማት ሊያጠፋ የሚችል
ኃይል ደግሞ በተለያዩ ፕላትፎርሞች መረጃዎችን እያዛባ የሚያቀርብበት ሂደት አለ እና እንደው ሚዲያ ነፃ ማድረግ በራሱ ለእድገት እንዴት ማነቆ ሊሆን ይችላል የሚለው ነገር እስኪ ነው። የእድገት ማነቆ ነው ብዬ አላምንም፣ ግን አንፎርቹኔትሊ ሚዲያ ውስጥ ያለው ማን ነው፣ ሚዲያ ጋር ሚዲያው ያለውን ሮል ምንድን ነው፣ በሀገራችን ላይ ያለው እኛ ጋር እኮ ነው አይደል? አሁን ሚዲያ ሲባል እኔ የእኔ ቤት ነው ሰተት ብሎ የሚገባው ብድግ አድርጌ እስከፍቸው እስክጠቀምበት ድረስ ሚዲያ ህዝ ሚዲያ አየር ላይ ነው ያለው። ኮንሱመሩ ጋር ሲደርስ ነው ኤሰንስ የሚኖረው። ያ ኤሰንስ የሆነ ነገር ማድረግ የሚጀምረው የሰውን አመለካከት የሚቀይረው ሰውን ኢሞሽኑን ወይ ተኮስ የሚያደርገው ወይ በረድ የሚያደርገው የሚል ነገር የሚሰጠው እውቀት የሚሰጠው የሆነ ነገር የሚያደርገው እኛ ጆሮ ውስጥ ሲገባ ነው፣ አድማጩ ጆሮ ውስጥ ሲገባ ነው። እና ጠቀሜታ እንዳለው ጥፋት አለው። ኦፍኮርስ አሁን ጥሩ ጥሩ ነገሮች ሲሰሩ፣ ልማቶቹ ሲሰሩ፣ መልካም የሆኑ ነገሮች ሲሰሩ፣ ኦል ዘ ዲፍረንት ቲንግስ ፖዚቲቭ የሆኑት ነገሮች ስናያቸው፣ ባህላችን አምሮበት ደስ የሚለው የተለያየ ነገር ቀርቦ ስናይ ደስ ይላል አይደል? እንዴ ነው ማንም በሱ የሚቸገር የለም። ማጥለያው ላይ ነው ችግሩ። ሚዲያ ሁሉ ሚዲያ ነው ወይ ነው ጥያቄው? ኢዝት ሚዲያ ነኝ ብሎ የወጣ ሁሉ ሚዲያ ነው? ምክንያቱም እዚህ ሀገር ያ አሁን ቴክኖሎጂ ስላለ ዩቲዩብ አለ፣ ኢንፍሉዌንሰር ይሏቸዋል፣ የተለያየ ነገር ተብሎ ብዙ ሰው ይወጣል። በት ኢዝ ኢት ሪሊ ሚዲያ? ሚዲያ ብለው የተቀመጡት ያው ደግሞ እንግዲህ ከፍ ከፍ ያሉት ራሳቸው የገንዘብ ኃይል አለበት፣ ፖለቲካ አለበት፣ ኢንፍሉዌንስ አለበት፣ ማት ነገር ከጀርባው አለ። ሚዲያ ኢዝ ቨሪ ኮምፕሊኬትድ፣ ቀላል አይደለም። ምክንያቱም ወጣ አይደለም፣ አየር ላይ ሄደ፣ አልስበውም፣ አይመለስም። የሚደርስበት ቦታ ደርሶ የሆነ ስራ ይሰራል። በጎ ነገር ሊሰራ ይችላል፣ መጥፎ ነገር ሊሰራ ይችላል። እና ብዙ ጊዜ ስለ ሚዲያ ስናገር እኔ ስጠየቅ ሚዲያ እንደ ባህር ነው የሚታየኝ። ባህር ውስጥ የሆነ ነገር አስገብተን ዘቅ አድርገን ብናወጣ ማአት ነገር ነው ይዘን የምንወጣው። ና ጀስት የምንፈልገውን ብቻ የምንፈልገውን እንቀንሰውና አሳ ከሆነ የምንፈልገው አሳውን እናወጣና ሌላውን ጊንጡን ምናምኑን እንጥላለን አይደል? በዚህ ዘመን ግን የተቸገርነው አሳና ጊንጡን መለየት ነው። ምናልባት አነጋገሬ ከበድ ካላለ ዛትስ ዘ ፕሮብለም። አጥልሎ መውሰድ አልቻልንም። ቢካዝ ማን ነው ትክክለኛውን ነገር የያዘው? ማን ነው በቅንነት ፋክት የሆነውን ነገር ይዞ የሚመጣው? ወይንስ ኢዝ ዜር ኦልዌይስ ሳምቲንግ ቢሃይንድ ኢት? ከጀርባው የሆነ ነገር አለ። አየነው እኮ በጦርነቱ ጊዜ በስመ አብ የሚያስብል ነገር ሲባል አይደል እንዴ? እኛ ራሳችን ሚስ ኢንፎርሜሽን ዲስ ኢንፎርሜሽን እያልን ስንታገለው የነበረውን ነገር አሁን ሌላ አጀንዳ ተለውጦ ስናገኝ ዊር ዩዚንግ ዳት ሴም ቲንግ። ስንቃወም የነበረውን የሚዲያ ፕሌይቡክ ይዘን ሚስ ኢንፎርሜሽን እና ዲስ ኢንፎርሜሽን ውስጥ ደግሞ ስንደገስ እንገኛለን። ያ ከምን የመጣ ነው? ሎያልቲ ከማጣት ነው። ሚዲያ የሚባለው ነገር አንደርስታንድ በደንብ አድርጎ ካለመረዳት ይመስለኛል። እና ደግሞ ልቅቅ ያለ ነገር አሁን እኔ ሚዲያ የያዝ ሴንሰር ይደረግ ምናምን እያልኩኝ አይደለም። ፍሪደም ኢዝ ፍሪደም። እዚህም ሀገር ተቀምጠን ፍሪደም ኦፍ ስፒች ይባላል። አይ ጌት ዳት። ግን እዛ ውስጥ ደግሞ ሪስፖንሲቢሊቲ አለ። ሄዶ የሚሰመር የማይታለፍ መስመር አለ። ያ አይ ኩድ ሴ ኤኒቲንግ ኤንድ ኤቭሪቲንግ አይ ዋንት፣ ግን ማላልፋት ደግሞ መስመር አለች። ምክንያቱም እሷን ደግሞ መስመር ሳልፍ በኃላፊነት ደግሞ እጠየቃለሁ። ፋክት የሌለው ነገር ሚስ ኢንፎርሜሽን ዲስ ኢንፎርሜሽን የሆነ ነገር ሳደርግ፣ ዲስትራክሽን የሚያመጣ ነገር ሳደርግ፣ ቫዮለንስ ኢንሳይት ሳደርግ እኔ ላይ በዛ ሚዲያ ላይ የሚመጣ ነገር አለ። አሁን የኛ ኮንፈርት የሚመስለኝ ሳስበው ብዙ ጊዜ ይሄ የኛን ሶሻል ሚዲያ የሚሆን ምናምን የሚባሉትን ስናያቸው በአማርኛ ስለምናደርገው ቶሎ የሚደርስብን የለም ብለን እዛ ላይ ተስፋ ያደረግን እንመስላለን፣ ደገፍ ያልን እንመስላለን። ምክንያቱም እንግዲህ አውቀዋለሁኝ፣ ሚዲያ ውስጥ አለሁኝ ብያለሁኝ፣ ሶሻል ሚዲያ ውስጥ አለሁኝ፣ ዩቱብ ቻናል አለኝ፣ የተለያዩ አይ ኖ ዘ ኤክስፒሪየንስ። እኛ ራሳችን በጦርነቱ ጊዜ ዚስ ኢዝ ኢንሳይቲንግ ቫዮለንስ፣ ይሄ መሆን የለበትም እያለን ስንጫጫ ኖረናል። ፎል ባኩ ምንድን ነው? ልክ የኛ ሲሆን ግን የእኛን ህዝብ ማስነሳት ስንፈልግ ግን የምንፈልገውን ህዝብ ተኮስ ማድረግ ስንፈልግ ግን በአማርኛ ስለምናቀብለው አይደርሱብንም ብለን እናስባለን። በዚህ አጋጣሚ ዩቱቦች በጣም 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 ልቀው ሄደዋል። አይ ዶንት ኖ ሁ ኢት ኢዝ አይ ዶንት ኖ ከየት እንደሆኑ ግን
የኛም ቋንቋ የሚገባቸው ሰዎች አሏቸው አሁን they can screen it አንድ ሁለተኛ የሚገባቸው ነው የሚያክል የራሱን ቴክኖሎጂ አማርኛውን መተርጎም ይችላል የተወሰነ ሰው ሪፖርት ካደረገውና ስናት ካደረገው ስክሪን ይደረጋል ለዚህ ብሎ አይለቀቅም ግን why እኔ እንደ ሰውነቴ እኔ እንደ አንድ ኢትዮጵያዊነቴ የኢትዮጵያን ህዝብ የሚጎዳ ኢትዮጵያ ላይ ችግር የሚያመጣ ነገር ሚዲያ ነኝ ብዬ ተቀምጬ ስራዬ ምንድነው why would I call myself media ምን አይነት ሚዲያ ነኝ እውነቱን አንድ ነገር ያልኩ አይደለም ተጨባጭ ነገር ከሆነና ፋክት ይዞ ከሆነ በሚዲያ ስርዓትና አቅም መነገር ያለበት ነገር መነገር እንዳለበት እኔ በደንብ አምናለሁ እውነትን ተናግሮ የመሸበት ማደር ይላሉ አይደል ለድሮዎቹ ሰዎች I really truly believe in that ስለሸሸግነው እናመልጣው ነገር የለም እውነቱን እኮ አስቀድመንኛ ስንናገረው እውነቱ ይሄ ነው እዚህ ጋር ተበላሽቷል ብለን ስንል ለሚዋሽ በር ይዘጋበታል ጨማምሮ አሟሙቆ አጋግሎ ለሚያወራው ነገር ለሚያወራው ሰው ምን ብሎ ያወራል because እኔ አስቀድሜ እውነቷን ቁጭ አረኩ እዚህ ጋር አሁን ልክ ነው ተበላሽቷል አልኩ ምን እጨምርበታለሁ ሌላ nothing እውነትን መስማት የፈለገ ሰው እሱን ተቀብሎ መሄድ ይችላል ማለት ነው እኔ ግን ፈቃደኛ ካልሆንኩኝ ወይም ደግሞ መንገዱን ካላወቁትና ካላደረኩት በሩ ይከፈታል ምን ለሚል እቺ ነገር እንዲህ ስለሆነች ነው assumption እርግጠኛ ነኝ ይሄ ሆነው እንደዚህ ስለሆነ ነው ይያዝና አንዱ ለሶስት ተብሎ የተነገረው ነገር ቀኑ ከመምሸቱ በፊት 199 ነገር ተጨምሮበት መልኩን ቀይሮ ሌላ ትርጉም ተሰጥቶት ይገኛል ለምን ሲጀመር አንድ ብሎ እውነቷን ቁጭ አደረጋት ይላል እኔ አክቹሊ ቢሊቭ ኢን ዳት ከጠፋ ጠፍቷል በቃ ጠፍቷል ምንድነው የሚቆነው የጠፋው ነገር ጠፍቷል ብለን ለማረም እንነሳለን ማለት ነው ሶሻል ሚዲያ ሲዘለዝለው ከዋለ በኋላ ግን አይ እንደዚህ ኮስ ለሆነ ነው ኢትስ ዲፊትድ ምንም ለውጥ አያመጣም ዛጋና እኔ ምኞት አንዳንድ ጊዜ በጣም እንደው ብናገረው ደስ የሚለኝ ያንን ነው አንድ ሁለት ሶስት ትክክለኛ ነገር ለመስራት የቆመ ሚዲያ ካለ ሰዎች መጀመሪያ ዛጋ ይሄዳሉ because they know ያ ሶርስ ትክክል ነው ኒውትራል ሆኖ እውነትን መናገር እኮ አጥያት አይደለም ነፃ ያወጣል በቃ ነፃ ያወጣል ከዛ ደግሞ ከምን ይጣብቃል አይቺ ነገር እንደዚህችናት ብሎ እየጨመረ ያሞቀ ላድማጭ ነው ቁጭ ብሎ መሳቅ ለሚፈልገው ቁጭ ብሎ ነገር ለማግነን የሚፈልገው ሳያስበው ከኋላ ሸምቅቆ አጥብቆ ገመዱን በልሂድ ብሎ ለሚለቀው ሰው ራሱን ለሚሰጥ ሰው ይጋብዛል አንፎርቹኔትሊ ሰው ያንን አሁን አንዳንዱ ሰው እየደከመው ነው የመጣው ጥሩ ነው እንኳን ደከመን ያም በየስል ግን ሁሉም መድከም የለበትም መውጣት ያለበት ነገር በጊዜው በሰዓቱ ትክክለኛው መንገድ ይዞ ከወጣ ኢቨንስ የሚተባሉት እነኚ አጀንዳ ያቀበሉ ወሬ የሚያወሩልን ራሳቸው እኮ ይገባቸዋል because they know they do it it's their game ያንን ጌም ያንን ጨዋታቸውን ያንን የሚፈጥሩት ናሬቲቭ አጀንዳቸውን ቀረብ ብለን አነጋግረናል ብያችኋለሁኝ I understand some of it የሚፈልጉት ነገር ለማግኘት የሚሉት ነገር የሚሰጡት አጀንዳ አለ because it's their agenda why are we falling for it የኛ አጀንዳ ለምን የለንም የራሳችን አጀንዳ ላይ አጀንዳችን ይሄ ነው የኛ ግን እንግዲህ አሁንም ነገር እንዳላበዛ እንጂ እውነቷን ይዘን ከወጣን the story is a story fact እና ስቶሪው መለየት የሰው ኃላፊነት ነው በየላለው ቅድም ስትናገሪ አንድ ኮት ያደረኩት አሳውና ግንጡን መለየት አለብን ነው ያው ተቃሚውና ማይጠቅመውን ሚሉ ነገር በጣም ትልቅ መልእክት ነው በያስባለሁ በየትኛውም አካባቢ በየትኛውም አጋጣሚ ማንኛውም ሰው የሚጠቅመውን ነው የሚፈልገው ሲፈልግ ከውስጥ የሚፈልገው የሚጠቅመውን እንጂ የሚጎዳውን አይፈልግም ምንም ክፉ ቢሆን ምንም የክፋት ጥግ ቢሆን አንድ ሰው የሚጠቅመውን ብቻ ይፈልጋል በያስባለሁና ምናልባት እንደውም በጋዜጠኝነት ሙያ ላይ ዜና እንዴት ይዋቀራል ለምሳሌ አንድ መረጃ እንዴት ታዋቀራለሽ ሙሉ መረጃ ነው ብሎ ለማለት እንኳን ብንወስድ የራሱ ኤሌመንቶች አሉት ማለት ለምሳሌ እገሌ ሞተ ወይ ደግሞ እገሌ እንዲህ ሆነ ብነ ሲባል እንዲህ ሆነ ብቻ አይደለም መረጃም ይሆነው ለምን ሆነ እንዴት ሆነ ነማን ነበሩ ሲሆን የት ነበረ ቦታው ከዛ ደግሞ ባላንስ መደረክ አለበት ትልቁ ነገር ደግሞ ሚዲያ ላይ ባላንስ ማድረግ ነው ማሜ የራሷ የሆነ ሐሳብ ሊኖራት ይችላል ኔቲዩድስ የራሴ ሐሳብ የሆነ ሊኖረኝ ይችላል ሐሳባችን የተለያየ ሊሆን ይችላል አንድም ሊሆን ይችላል ነገር ግን ይሄ ሐሳብ ትክክል ነው አይደለም የሚለው ነገር ሚዛኑን ጥብቅ ሚዛናዊ የሆነ አሰራር መከተል ያስፈልጋል
አይተን ከሆነ ግን የመጣን ምናልባትም ወደ ኋላ መለስ ብለን ካየን ብዙ ጊዜ ቅድም እንዳልነው እያንዳንዱ ሰው ቤቱ ሆኖ የፈለገውን ነገር መጻፍ መፖስት የሚችልበት ፕላትፎርም ስለመጣ እንደፈለገ የሚሆንበት ያ መረጃ ደግሞ ሄዶ ሄዶ ግለሰብ አይደለም በነገራችን ላይ ወይ ማህበረሰብ ብቻ አይደለም አጠቃላይ ሀገርን ወዳለውን ችግር ሲከት ያየንበት ሂደት አለና እዚህ ላይ ፊልተር እያደረግን መጠቀም አለብን ያልሽው ነገር እወስዳለሁኝ። እውነት ለመናገር እንደው ከዚህ ጋር ተያይዞ ግን ለምሳሌ ዓለማችን ወደ አንድ እየመጣች ነው። ዓለም ወደ አንድ እየመጣች ነው ሲባል አሜሪካ ያለው፣ ኢትዮጵያ፣ አፍሪካ ያለው፣ ሌላም አህጉር ላይ ያለው ወደ አንድ መረጃው በአንዴ ሚሊዮኖች ወይ ደግሞ በቢሊዮን የሚቆጠር ህዝብ በአንዴ አንድ መረጃ የሚደርስበት እድል እየተፈጠረ ነው ማለት ነው። ለእነዚህ ደግሞ እንደ ትልቅ ምክንያት የሆኑት ዩቱብን መውሰድ ትችላለች፣ ፌስቡክ፣ ትዊተር፣ አሁን ስሙ ኤክስ እና መሰል የማህበራዊ ትስስር ገጾች አሉ እና እነዚህ እኛ ሀገር ላይ በእኛ ሀገር ኮንቴክስት መፈቀዳቸው በራሱ ትክክል አለን ብለሽ ታምኛለሽ? ለምን የሚለው ነገር ትክክል አይደለም ብዬ አላምንም እኔ እውነት ለመናገር ያኔ this is my opinion ትክክል ይሄ ለምን ተፈቀደ አይደለም። አንፎርቹኔትሊ ግን መጀመሪያ ስጀምር እንደተናገርኩት ሰው እንዴት ነው ሌላው ዓለም ፈጥኖ ሲገባ የሰሩትን ፋውንዴሽን አላቸው። ምንም ቢሆን ምንም የተወሰነም ቢሆን አልኩ እንግዲህ ከለቀቁትም በኋላ መሳቢያውንም አዘጋጅተዋል። ቅድም ምሳሌ ሰጥቻለሁ ልጆች እንዳይደርሱበት አንዳንዱ ነገር አይጠቅማቸውም ይጎዳል ብለው የሚሉትን ነገር ሙቪም ይሁን የሆነ ነገር ይሁን ያንን ነገር አስተካክለዋል። የሚያውቅ ሰው ማወቅ የፈለገ ሰው ያንን ሪሶርስ አግኝቶ ክፉን እና መጥፎን እንዲለዩ ማድረግ ይችላሉ። ይቅርታ እኛ ግን እንዳይፈቀድ አይደለም ወይም መኖር የለበትም አይደለም የምለው እኔ ቲክቶክን የማየዋለሁኝ ሶሻል ሚዲያውን የማየዋለሁ። ያሳዝናል በተለይ የኛ ህዝብ እየሆነ ያለውን ስናየው ምንም አይነት ፊልተር የለውም። ነውር ነው የሚባለውን ነገር እንኳን እንደ ክብር አድርገው ትችስ በከን ሶሻል ሚዲያ ላይ ስላዩት ገብተውበታል። ዳት ላይፍ ስታይል ኢዝ ኖት ፎር ዘም እድሜያቸው አይደለም አንዳንዶቹ ከበስተጀርባው ምን እንዳለ አያውቁም። ከስክሪኑ በኋላ እነዛ ሰዎች ምን አይነት ላይፍ እንዳላቸው አይገባቸውም። ጀስት ብቻ ሶሻል ሚዲያ ላይ ስላዩትና የሆነ ሃይፕ ስላለው ገብተውበታል። በዚህም ምድር እናየዋለን ያለ ነው። በጣም ደግሞ የሚያሳዝነው እና የሚያስፈራው በተለይ ደግሞ በምድራችን ላይ መያዣ በሌለበት ነገር ተጋፍጦ መሰጠቱ በጣም ያሳዝናል። እንግዲህ ከልጆች ጀምሮ ማለት ነው ከወጣቱን ጀምሮ ድሮ እኛ ስናድግ ሁልጊዜ የምንሰማው ሁልጊዜ የሚነገረን ተማሩ፣ መጽሐፍ አንብቡ፣ ራሳችሁን ቻሉ፣ ሰው ሁኑ፣ ለሀገር ትረፉ፣ ለሀገር ሁኑ፣ ሰው ሆናችሁ አገራችሁን ሰው አድርጉ፣ ኢትዮጵያ የምትባለው ምድር የሰጠቻችሁን አደራ ተቀብላችሁ እናንተ ደግሞ ለሚቀጥለው ትውልድ አደራ ስጡ ተብለን ነው እኛ ያደግ ነው። የዛሬ 10,000 ዓመት አይደለም የኖርኩት አሚናትና ቱሎንግ ጎ በጣም ብዙ ጊዜ እኮ አሉ ነው አልቆየም። አሁን ግን ኢትዮጵያ ውስጥም ያሉትን አንዳንዶች አነጋግር ያለው እዚህም የሚመጡትን እንደ ሪሰንት ይርስ አይተናል። ከስራችን ጋር ስለሚገናኝ ብዙዎቹን አይተናል። የትምህርት ኢንትረስቱም የለም። ዋይ ሶሻል ሚዲያ ላይ ቁጭ ብሎ ምንም የሆነ ነገር መሰብሰብ ሲቻል ዋይ የዘቀጠ ነገርም እንኳን ቢሆን እንደ ብርቅዬ እየታየ ማለት ነው። ቆሻሻ ነገር ሲነጋገሩ የሆነ ነገር ሲባባሉ ኢትስ ጀስት ያሳዝናል። እና ቅድም ያነሳሁት የሞራል ውድቀት የሞራል ዝቅጠት ለነገ አለማለት ብከዚ ያ ሰው እነዛ ሰዎች ሶሻል ሚዲያ ላይ ዘመናቸውን በሙሉ አይኖሩም። ትረስት ሚ አይኖሩም። ከተወሰነ ጊዜ በኋላ ልኑር ቢሉም የሚያያቸውም የሚፈልጋቸውም አያገኙም። ብከዚ ዋት ዴይ ሃቭ ቱ ኦፈር ደዝ ናት ካም ፍሮም ኖሌጅ። ያንም የሆኑትና አሁን ዛሬ አቴንሽን ያገኙበትን ነገር ማድረግ ሳይችሉ ሲቀሩ ዘን ዋት ሁለተኛ የምናሳልፈው ውስጥ ይሄ የምናስነሳው ውስጥ ትውልድ ምንድን ነው ይዞ የሚቀረው? ሚዲያ ይሄ መነጋገሩን ብቻ አይደለም ዲጂታል ሂስትሪ የሚባል ነገር አለ። ኢትዮጵያ በተለይ ሀገራችን በጣም እየተጎዳ ያለው ይሄ ዲጂታል ወርፌሩ ላይ ነው። ልጆቻችን ከወደፊት በኋላ ከዚህ በኋላ እስቲ እንደሆነኮ ከኢትዮጵያ ነበርኩኝ የኢትዮጵያን ታሪክ ሊና ኢትዮጵያ የሆነ ነገር ላድርግ ብሎ ቢሉ ጂዩ ነው
ስለ ኢትዮጵያ ጉግል ሲደረግ የሚወጣው ታሪክ በጣም ያሳዝናል። We don't even think about that. ለማን ነው መተው ይሄንን ብለን እንኳን አናስብም። ልክ የሆነ እንደዚህ ነው እንደዛ ነው ከሚባለው ነገር ጋራ ደግሞ ትክክሉ ነገር እኮ አብሮ ቢወጣ ሰው ያመዛዝናል አይደል? ያመዛዝናል። አይ እዚህኛው ጋር እንደዚህ ተብሎ አንብብ ያለው እዚህኛው ጋር ደግሞ እንደዚህ ይባላል ሰው ባላንስ ዌት ጋር ነው። እኔ አሁን በራሴ ኤክስፒሪየንስ ብናገር ዳትስ ዋት ዊ ዱ። ተማሩ ብለውናል ቁጭ አድርጎ በማንኪያ እየፈተፈቱ አይሰጡንም ያሉት። እሱን ደረጃ አልፈናል። ጫፉን ያስይዙናል ይለቁናል። የኛ ፋንታ ነው ሄዶ ሪሰርች አድርጎ አውጥቶ አውርዶ አመዛዝኖ በዚህኛው ሳይድ እንዲህ የሚባል ነገር አለ፣ በዛኛው በኩል እንዲህ የሚባል ነገር አለ። የኔ ኦፒኒየን ግን እኔ የሚገባኝ ግን የኔ መረዳት ግን እንደዚህ ነው ብሎ ማለት መቻል ያስፈልጋል ማለት ነው። አሁን ያጣነው መካከለኛውን ፈልጎ ማግኘት። በዚህኛው በኩል ተቀጥቶ የተሰጠንን ጥጥት እናደርጋለን፣ በዛኛው በኩል የተሰጠንን ድጋ አድርገን እንጠጣለን። ዊ አር ሶ ኮንፊውዝድ። ከዛ በኋላ እውነተኛው የሆነው ነገር አይገባንም። ኢትዮጵያ የምትባለውን ነገር አሁን ቁጭ ብለን እያጠለሸን ያለ ነው። እኛ ራሳችን በዚህ ዘመን የተቀመጥነው ሰዎች ለሚቀጥለው ትውልድ ምን አይነት ኢትዮጵያ ነው የምንተወው? ናት ጀስት ፊዚካሊ። እውነትን እኮ ይዘን ከሆነ እሺ ኢትስ ኦኬ። ታሪክ ይጠይቀናል። ታሪክ ጉልበት አለው ደግሞ ደጋግሞ የመጠየቅ። እኔ ላልኖር እችላለሁኝ፣ ግን በጽሁፍም ይሁን በቃል ያወጣኋት ነገር ታሪክ መልሶ ስለ እኔ የሚለው ነገር አለ ወይ? ፕሩቭ ያደርገኛል ወይ ዲስፕሩቭ ያደርገኛል። ያንን ማሰብ አለመቻል ላይ ነው እየተጎዳን ያለ ነው እንጂ ሶሻል ሚዲያውም ምኑም ተዘጋ አልተዘጋ ተሰጠን አልተሰጠን ዋናው ቅድም እንደተናገርኩት ነው፣ አጥልሎ መጠጣቱ ላይ ነው ችግሩ ያለው። ስላለ አይደለም ስለተከለከልን የሆነው ነገር የለም። አለ ብለን ስለገባንበት ግን የተጎዳነውን ጉዳት አልገባንም። እነዚህ ተጠቀምንበት ያሉት ፈጥነው የገቡበት ሰለጠንን ያሉት መለስ ሊሉ እየፈለጉ ነው። እኛ ደግሞ ገና ፈርጥጠን እንግባበት እያልን ነው። ፕላጀሪዝም ቢባል ይሄ ኮፒ ኦሪጂናል የሆነ ነገር ምን አለበት? አሁን ሶሻል ሚዲያ ተከፍቶልናል አይደል? ሁሉም ነገር አይነት አለው። ምን አለበት ኦሪጂናል የሆነ ነገር የአፍሪካ መልክ ያለው የኢትዮጵያ አቅል ያለው ብናደርግ። ብዙውን ነገር ስናየው ከወስተርኑ የተወሰደ ኮፒ የተደረገ ይጠቅማል አይጠቅምም፣ ጥሩ ነው አይደለም፣ ባህላችን ነው አይደለም፣ የእኛም ባህል ወይም እኔ ማንነቴን በጥሩ መንገድ ይገልጻል ወይስ አይገልጽም፣ ለሰላም ነው ወይስ ለሰላም አይደለም፣ ለጥሩ ነው ወይስ ለጥሩ አይደለም ሳንል ሳናመዛዝን ብድግ አድርገን ወስደን ዊ ጃስት አክት ኢት ዛትስ ዘ ፕሮብለም። አንድ ምሳሌ ልናገር ለሰዎች ብዬ አይደለም፣ ብዙ ጊዜ ይታዘባለሁ አይቼ። እኔ ከልጅነቴ ጀምሮ በሬዲዮ ነው ያደግኩት። ይሄንን ጊዜ ስለተናገርኩት ምንም አይደለም። በሬዲዮ ነው ያደግኩት። የድሮዎቹ ሬዲዮ በሬዲዮ ያሰሩን የነበሩት እንደ ትንንሽ ልጆች ቁጭ ብለን ደብዳቤ አንብቡ ተብለን በምናነብበት ጊዜ የነበሩት they were very strict። ሎያልቲ ነበራቸው፣ ለሚሰሩት ስራ ክብር ነበራቸው፣ ለሚናገሩት ነገር ኃላፊነት ነበራቸው። ቢካዝ ያ ካፋቸው የወጣ ነገር የት ቦታ እንደሚደርስ እነሱ አያውቁትም። አየር ላይ ነው የሚለቀቀው። እኔ ዛሬ የምለውን ነገር አየር ላይ ነው ልንለቀ ያለ ነው እየለቀቅን ያለ ነው አይደል እንዴ? የት ቦታ እንደሚወድቅ ምን አይነት ስራ እንደሚሰራ አላውቅም። ሶ አይ ሃቭ ዳት ኦብሊጌሽን። ያ ኃላፊነት አለ ከኔ አፍ ወጥቶ ይሄ የምንለውና የምንነጋገረው ነገር ያፈርሳል ወይስ ይገነባል? በተለይ ደግሞ አገር አቀፍ ነገር ስንነጋገር፣ ስለ ህዝብ ስንነጋገር፣ የአገር ጉዳይ ሲሆን ያ ሪስፖንሲቢሊቲ ደግሞ የበለጠ ይጨምራል፣ አይቀንስም፣ የበለጠ ይጨምራል። እና እኔ እንደኔ ከሆነ ምናልባት እንግዲህ እዚህ ሀገር ብዙ ስለኖርኩ እንደሆነ አላውቅም፣ አይ ዶንት ቲንክ መከልከሉ ምናምኑ አይመስለኝም፣ ግን ማስተማር ያስፈልጋል። ምንድን ነው የትኛውን ነው ወስደን የትኛውን የምንጥለው? ብዙዎቹን አይቻቸዋለሁ፣ በተለይ ቲክቶክ ላይ ለጥሩ ነገር የሚጠቀሙበት አሉ፣ በጣም የሚያሳዝን ነገር ውስጥ ደግሞ ያሉ አሉ። ያ ምን አደረገ? አንደኛ ለትምህርት ያለውን ነገር ሰው እንዲጥል አደረገ። ታሪክ በጣም እያጠፋን እያበላሸን ያለ ነው። ኢትዮጵያውያኖች እንደዚህ ናቸው የሚባለው ነገር እየጠፋ እነሱም እንደዛ ሆነዋል እየተባለ ነው። ኢፍ ዳትስ ወት ኢት ኢዝ ምንድን ነው ጥቅሙ ታዲያ? ስለተሰጠን ሁሉን ነገር አንወስድም። አለ ቀርቦልናል፣ አመርጦ ግን ይሄ ያስፈልገኛል አያስፈልገኝም፣ ይሄ ለእኔ ነው ይሄ ለእኔ አይደለም፣ ይሄ ጥሩ ነው ያ ጥሩ አይደለም። ኦፍኮርስ አለበለዚያ እዚህ እኛ እየጠፋ ያለውን ወጣት ልንታደግበት የምንፈልገው ትግል ውስጥ መግባታችን አይቀርም። እዛ ጋር ብዙ ትግሎች አሉን ኦልሬዲ፣ በተለይ አገራችን ላይ ዞር ብለን ያላየነው ግን እያጣ ነው ያለው። ጭንቅላቱን እያጣ ያለ ሀሳቡን እየጣለ ያለ ብዙ ወጣት አለ፣ ብዙ ትውልድ አለ። አንፎርችነትሊ ባልገባው ነገር እና
በተለይ ትንሽ እዚህ ጋር በጨምርበት ተማሪ ስለሆንኩኝ የትምህርት ቫልዩ በጣም እያሳጣን ነው ያለው። እስኪ በጣም ጥሩ ሐሳብ ነው እውነት ለመናገር። እንደው ከዚህ ጋር ተያይዞ ማሜ እንደ ማጠቀለያም እንዲሆነን ማለት ነው። በእርግጥ ያው የማህበራዊ ሚዲያም መከልከሉ ምን ያህል ተገቢነት እንደሌለው አንስተናል። ማህበራዊ ሚዲያ ቅድም እንዳልነው ዓለም ወደ አንድ ስትመጣ የምንመጣበት አንድ ፕላትፎርም ያው የአጠቃቀማችን ጉዳይ ካልሆነ በስተቀር አንድኛው ፕላትፎርማችን ነው እና በዛ ልክ በጣም ኮንስትራክቲቭ በሆኑ መንገድ በጣም ዲቨሎፕመንታል በሆኑ መንገድ ብንጠቀምበት ሀገራችንም እናሳድግበታለን። እኛም እንግዲህ ያው ወርልድ ክላስ ማይንድ የሚባል እኮ አለ። ወደ ወርልድ ክላስ ለመምጣት አንድኛው ትልቁ ፕላትፎርም ይሄኛው ነው፣ ሁላችንም የምንገናኝበት መንገድ እንደመሆኑ ማለት ነው። ግን ከዚህ ጋር ተያይዞ አሁን ለምሳሌ ናሽናል ዲያሎግ የሚል ሀገራችን የጀመረችው አለ። ችግሮች አሉብን፣ እነዛ ችግሮችን ደግሞ ተሰባስበን በጠረጴዛ ዙሪያ መፍታት አለብን የሚል ትልቅ መርሃ ግብር አለ እንግዲህ ከፊታችን የሚደረግ ማለት ነው። እንግዲህ በየአካባቢው ያሉ ቅድመ ስራዎች እየተከናወኑ ያሉበት ሂደት አለ። አሁንም ትልቅ ተስፋ የተጣለበት ጉዳይ ነው ይሄ። ለዚህ ደግሞ የሚዲያ ሮል በጣም ትልቅ ነው። ሚዲያው ካላገዘው ይህን ነገር እኔ ለምሳሌ እነዚህ ብረት አንግበው በረሃ ላይ ያሉ አካላት ይህንን መረጃ መስማት የሚችሉበት አንደኛው መንገዳቸው ያው ሚዲያ ነው። በሚዲያ ነው ሊሰሙ የሚችሉት። እና ሚዲያው በራሱ ግን የሚገባውን ያክል ስራ እየሰራ ነው ወይ ብለን ካልን ብዙ ጥያቄዎች ይነሳሉ። አጠቃላይ አሁን ላለው የሀገራችን ችግሮች አሉ፣ እየሰራናቸው ያሉ የልማት ስራዎች አሉ። ለዚህ የሚመጥን የሚዲያ ማይንድ ሴታችን ምን መሆን አለበት የሚለውን እስኪ እንደማጠቃለያ እናንሳ። ጥሩ እንግዲህ ሀሳቡን ሰብሰብ ለማድረግ በተለይ ይሄ ናሽናል ዳያሎግ በምትለው ሀሳብ ብነሳ ናሽናል ዳያሎግ ብዙ ሀገሮች አድርገውት ያውቃሉ። ምናልባት በእኛ ሀገር በብዙ የተለመደ ይሁን አይሁን አላውቅም፣ ግን ካለፍንበት ነገር ተነስተን ስናየው ይሄ ናሽናል ዳያሎግ ችግር መፍቻ ብቻ ሳይሆን መዳኛም ጭምር ነው። ማለት ብዙ ጊዜ ስንነጋገር የምንለው ነገር አለ ከራሴም ጭምር ማለት ነው። መለስ ብዬ የራሴን እንኳን መለስ ብዬ ሳየው የኢትዮጵያ ሕዝብ ሶስት ጀነሬሽን ወደኋላ ስንመለከት ከረጅም ጊዜ ቲፒኤልኤፍ ብቻውን 27 ዓመት ኤንድ ይርስ ባክ፣ ከዛ ደግሞ አሁን ሲቆጠር ያለፈበት ብዙ ነገር አለ። ሶ ሜኒ ቲንግስ አይደል? ብዙ ካታስትሮፊክ የሆኑ ነገሮች አሳልፈናል። ፖለቲካል ይሁን ናቹራል ይሁን ዲዛስተሮች አሳልፈናል። በጣም በሚገርም ነገር ብዙ ይሄ እንዴት ነው ጀነሬሽን አፍተር ጀነሬሽን አፍተር ጀነሬሽን ብዙ ነገር ያለፈበት ጀነሬሽን አለ አይደል? ግን ስናስበው ቆም ብለን አይምሮን እንኳን ለመፈወስ አውጥቶ አውርዶ ነገርን አመዛዝኖ ከዛ ውስጥ እንኳን የሆነ ነገር አውጥቶ ምናልባትም ደግሞ የሆነ የሚቀመጥ ነገር አድርጎ ወደፊት ለመሄድ የተሰራ ስራ እስከዛሬ ድረስ አልነበረም። ናሽናል ዳያሎግ ኢዝ ዘ ቢገስት ቲንግ። ወደፊት ምን እናደርግ ብቻ ሳይሆን የኋለኛውን ምን እናደርገው፣ ዳት ኢዝ ዘ ፕሮብለም። የተጎዳዳንበት ኦር የተጎዳንበት በተለያየ እይታ እንድንተያይ የሆንበት እሱን ነገር መጀመሪያ ሳንፈታው ኢፍ ዊ ኮንቲኒው ቱ ፕሪቴንድ ነገ በቃ አንዱ ለሶስት ብለን ልፍ ብለን የሆነ ነገር እንሆናለን ብለን ካልን ትንሽ ችግር ይገጥመናል። ናሽናል ዳያሎግ ኢዝ ቨሪ ኢምፖርታንት። ሚዲያ ደግሞ እዛ ላይ በጣም ፓወርፉል ነው። መጀመሪያዎቹ አካባቢ ላይ እዚህ አንድ ጊዜ እንደ ፓናል ዲስከሽን አድርገን ተነጋግረን ነበር እና እዚህ የሆኑ ምንድነው ፕሮፌሰርስ ምናምን አነጋግሬ ነበረ እና ይሄ ነገር እንዴት ነው አያያዙ፣ ምን ያመጣል፣ እንዴት ሊሆን ይችላል የሚለውን ነገር እና አንድ መጀመሪያ ገና የመጀመሪያዎቹ ጥቂት ደቂቃዎች ላይ የተነጋገርነው ነገር ይሄ ነው። ቢካዝ ዘ ፒፕል ኒድ ቱ ሂል። በጦርነት ነው ያለፍነው፣ በግድያ ነው ያለፍነው። በቲፒኤልኤፍ ዘመን ሰው የሚያወራው ብዙ አይነት ነገር አልፏል። ኤንድ ዴርፎር ዘ ሪዝን ማለት ስደተኛ አገር ወጥቶ የሄደው ሁሉም የራሱ የሆነ የደማበት የቆሰለበት የያዘው ነገር አለ። ከጀነሬሽን አፍተር ጀነሬሽን አፍተር ጀነሬሽን የሚቆጠሩ ነገሮች እና አይ ቲንክ ናሽናል ዳያሎጉ ትናንትና ምን ሆነ ብቻ ሳይሆን ወደኋላ መለስ ብሎ ከሂስትሪያችን ከታሪካችን ምን ይዘን መተናል፣ እሱን እንዴት አድርገን እንቋጥረው፣ እንዴት እናበጀው። እዚህ አሁን ያለነውን
ሌላ ታሪክ መጀመሪያ አይደለም ግን ራሱን ዳያስፖራውን እንኳን ስንመለከት የዳያስፖራው ኮንትሪቢዩሽን አሜሪካን ሀገር ላላት እይታ ኢትዮጵያ ላይ ላለው ለኢትዮጵያ እይታ ራሱ ዳያስፖራው ኮንትሪቢዩት አድርጓል። ለምንድን ነው ኢን ሚሊየንስ መተን እዚህ ቁጭ አልነው? ሚሊየን ታሪክ ነግረናል ማለት ነው። እያንዳንዱ ሰው የተናገረው ይሁን እንዲሆኛለሁ ብሎ በተለይ እንግዲህ ፖለቲካል አሳይለምን ጠይቆ ይምጣ ሬፊጂም ሆኖ ይምጣ whatever the method may be we all had a story to tell. Where do you think that story went? ያ ስቶሪ የት ነው የሄደው? የኢትዮጵያውያኖች እየመጡ እዚህ ሀገር የተቀመጡበት ሪዝን ናቸው እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ሲስተማቸው ውስጥ ቁጭ ብሏል። ሶ ትናንት ነገ አንድ ሚዲያ ወጥቶ ኢትዮጵያ ላይ እንደዚህ ነው ብሎ ሲል ጫፍ ነው የሚበቃው አይደል እንዴ? ኦ ያ because ሚሊዮኖቹ ሲመጡ እንዲሆነናል እንዲተደርገናል ብለዋል። Is it always true? I guarantee you not. ሁሉም ስቶሪ እውነት አልነበረም። ስለዚህ ናሽናል ዳያሎግ እውነትን ያካተተ መሆን አለበት። We just have to be honest. ቀደም እንደተናገርኩት ማለት ነው እውነትን ተናግሮ መሸበት አደር የጠፋውን ጠፍቷል የለማውን ለምቷል የተበላሸው ተበላሽቷል እዚህ ጋር ችግር አለ እዚህ ጋር ችግር አለ። ያንን በማድረግ ምናልባት ዞር ብሎ ሊሄድ የፈለገው መለስ ማድረግ ይቻላል ብዬ አስባለሁ። because ያ ምን ያመጣል? እውነትን ነው የተነጋገርን ያለ ነው trustን ያመጣል መተማመንን ይጨምራል። በግልጽ ስንነጋገር ያመመንን እንኳን ነገር ስናወጣው መዳንም ይጀምራው ከዛ ጋር ነው። አለበለዚያ ትንሽ ነገር በተፈጠረ ቁጥር ምንድነው የሚባለው ጥግ ለጥግ መፈላለግ እንጀምራለን ማለት ነው። because እንትን ይኖረናል ይሄ መጣባበቅ ይኖረናል አይ እንደዚህ የሆነ አሁን እንደዚህ ሊሆን ነው ስለዚህ እንደዚህ ለማድረግ መዘጋጀት አለብኝ እና every time ammunition is የምዞር ሰው ከሆንኩኝ ትንሽ ነገር ሳገኝ ተኩሳለሁ ማለት ነው። but የኔ ammunition ደግሞ ሰላም ከሆነ ሰላም የሌለው ነገር እንኳን ሲነገረኝ ያን መጀመሪያ ሰላም እናወጣለሁ ማለት ነው። ግን ያ ቀደም እንዳልኩት ይሄ ፐርፌክት የሆነውን ስቶርም ከሌለ ችግር ከሌለ የሆነ ነገር ካልተወራወሩ የመኖር የማይችሉ ሰዎች አሉ። እነሱም ማጆሪቲ አይደሉም። ስለዚህ ብዙም ዛ ላይ ማተኮር አልፈልግም ደር እናት ማጆሪቲ። አንድም በዚህችን አጋጣሚ ካገኘ መናገር እንፈልገው የኢትዮጵያ ህዝብ ሊያቀው የሚገባው ጥቂት ሰዎች ሲጫጫሁ ብዙ እነት እንዳይመስለን ጥቂቶች ናቸው በጣም ብዙ አሉ። this day የኢትዮጵያን ህልውና በደማቸው ባጥንታቸው በነፍሳቸው ሊጠብቁ የሚፈልጉ ከኢትዮጵያ ጀርባ የቆመ ብዙ ኢትዮጵያዊ አለ። no matter what the story is ዝም ስላለ the silent majority ነገር ትቷል ማለት አይደለም። i understand አሁን ለዳያስፖራው ትንሽ ለየት ያለ አመለካከት እንዳለ ይገባኛል። ግን ናሽናል ዳያሎግ ብለን ስንል ኢትዮጵያ ላይ ያለው ህዝብ ማታ ያደርጋል ያ እና እዚህም ያለው ህዝብ መዳን አለበት። እዚህ ራሱ ብቻውን የተቀመጠው ዳያስፖራ ዳያሎግ ያስፈልጋል። because እዚህም ትንሽ ፖላራይዝ የሆነ ነገር አለ። ግን በተለይ ለኢትዮጵያ ህዝብ እዛ ቁጭ ብሎ ሳቱን ላሳለፈው ህዝብ ናሽናል ዳያሎግ በጣም ኢምፖርታንት ነው። ሐሳቤ ለበዚህ ለሰብስብ ሚዲያ you know the most powerful thing በተለይ በቲፒኤልኤፍ ጊዜ በጣም የገረመኝ ብዙ ጊዜ ባቀውም እኔም በራሴ ኤክስፒሪየንስ የማረገው አንዳንድ ነገር ቢኖርም ሚዲያ በተለይ እነዚህ በድራማ በግጥም ኢቭን እኔ እንኳን ብዙ ወደ ዘፈኑ ሰፈር የለሁበትም። ግን በዘፈን በሚገርም ነገር ወዲያ ወዲህ አማርኛችን በጣም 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 ፓወርፉል ነው። ግጥምጥም አድርገው የሆነ ነገር አድርገው ሲያወጡት ሰው ብድግል ነበር። ኢትዮጵያ ብሎ why not do that now? ያንን አይነት እኮ መልእክት ጥሩ ነገር ልናቀብልበት ስንችል ክፉ ብቻ መግነኑ ነው ችግሩ አይደል? አሁን ናሽናል ዳያሎግ ላይ የሚነሱ ሐሳቦች አሉ። ሚዲያ በጣም ፓወርፉል የሆነ ነገር ሊጫወት ይችላል። when TPLF was doing what it was doing ኢትዮጵያ ላይ ነው ብዙ አመታት ቆይቼ ወደ መጀመሪያ አንድ በኢትዮጵያ ስመለስ ኖቲስ ያደረኩት የሚዲያው ጉልበት ምን ያክል እንደተቀየረ ነበርና ባለው የቴሌቪዥን ሰዓት ጊዜ ኖሮኝ ባየሁበት ጊዜ ሁሉ የሚታዩ ነገሮች ነበሩ። እነሱ ደግሞ ዘፈን ነበር የሚታዩ በየር በየረ ሰብተ ብሎ ዘፈን ይታያል። don't get me wrong እኔ ችግር የለብኝም በጣም ነው የምወደው በጣም ደስ ይላል በጣም ደስ ይላል ስለ ትምህርት ስለ እድገት
አይምሮን ስለመቀየርና ስለማሳደግ መልካም ምግባር ስለመልመድ ሰውን አክብሮ አብሮ አዘ ኮሚዩኒቲ ስለመኖር ምንም ነገር አይነገርም ነበር። እኔ እዚህ እንኳን መጣው ሲጠይቁኝ እሱን ነገር ተናግሬያለሁ። What exactly are you trying to do? ምንድነው ህዝቡ እንዲሆን የሚፈልገው? አይምሮ ማደንዘዝ። አሁን same thing እንግዲህ ተናግሬያለሁ። ያ same ሚዲያ አሁንም ሰውን ለመቀየር ወደ መዳን ለማምጣት ወደ ሰላም ለማምጣት ሚዲያ አሁንም ፓወር አለው። Because they can put out እነዚህ ደግሞ ጥሩ መልእክት ያላቸው አርቲስቶች የሚባሉ አሉ። የሚገርሙ አይነት ግጥሞች ከሀገራችን ይወጣሉ። Why not do it for the right reason? ምናልባት አላደል የሚገነባ ነገር ደግሞ እንደዛ ቢበዛ ማለት ነው። የድሮቹ የቀድሞቹ ስማቸውን እስከዛሬ ድረስ እነከሌ ተብሎ የሚጠራላቸው ለምንድን ነው? Because their words had merit. ቃላታቸው የገጠሙትም ይሁን ይዝፈኑትም ምንም የሚበሉትም በተለያየ መንገድ በኮሚኒቲ ደረጃ ቢሆን በመንግስት ደረጃ ቢሆን ካልቸራል ቢሆን ሪሊጂየስ ቢሆን አሉን እኮ የተለያዩ ሜካኒዝምስ ሰውን ውስጡን እንዲገብቶ የሚዳብስ። በጣም ጥሩ። ሚዲያው ላይ ያሉ ችግሮቻችን በደንብ አይደንቲፋይ አድርገናቸዋል። እንግዲህ መፍትሄዎቹን በዛ ልክ አስቀምጠናል። ሀገራችን እየመከረች ነው። ሀገራችን ያላትን ችግር ለመፍታት እና ዘላቂ የሆነ መፍትሄ ለማምጣት በምታደርገው እንቅስቃሴ ሁሉ ሚዲያዎች፣ በተለይ ደግሞ ማህበረሰባችን፣ በውጭም በውስጥም ያሉ ማህበረሰባችን፣ ፖለቲከኞች፣ አሁንም ሁሌም እንደምንለው ሲቪክ ማህበራት የበኩላቸውን አስተዋጽኦ እንድታደርጉና ሀገራችን ከዚህኛው ስቴፕ ወደ ተሻለ ስቴፕ እንድትሄድ የበኩላችን አስተዋጽኦ እንድናደርግ በዚህ አጋጣሚ መልእክታችን አስተላልፋለን። ማሜ ወርቁ እጩ ዶክተር እንዲሁም የኢንዲፐንደንት ቮይስ ማኔጂንግ ኤዲተር ናት። ለነበረን ቆይታ በጣም አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ። አመሰግናለሁ። ቴንክ ዩ ሶ ማች። በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን ለዛሬ የያዝነው የስለ ሀገር ዝግጅት የተመለከታችሁትን ይመስል ነበር። በያላችሁበት ሰላም ሁኑ።